የለውም ሊያለቅ ነው። ሽኪያ ማበቃ አምሮኝ ነበረ። አልጋ ላይ ነኝ። አቤት ወይ ማወይ ምን ነው የምትይው? አምሮኛል። አልጋ ላይ ነኝ። ምን ነው የሚያምር? ሌላ ወይ ቃ ምንድን ነው ከእኔ ጋር የመሰለፈ አእምሮ አለ ወይ? ኔ ስልክ በሌላ ሰው ማሰማት ወይ ወይኔ፣ አረ ሌላ ሰው አጠገብ የለም። ኪያ ስልክ የተበላሽቶ ነው። እኔ ወይኔ፣ እኔ ወሬ እንድትቀይር ነው እንዲያልኩ ያለሁት። እኛውን ምለን ሽኩርና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማያዘት ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያዘት ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ። እንግዲህ ዛሬ የመጣሁበትን ቪዲዮ መግቢያ ላይ እንዳያችሁት ስለ አንዲት እህታችሁን ልናገር ነው የመጣሁት። እሷ ማነች? ሌላ ነች። ብዙዎቻችሁ ታውቋታላችሁ ብዬ አስባለሁ። በቲክቶክ ላይ እንዲሁም ደግሞ ፌስቡክም ትጠቀማለች ድሮ፣ አሁን ደግሞ ዩቱብንም ተቀላቅላለች ማለት ነው። እና ሌላ እየመጣችበት እየተጓዘችበት ያለችው መንገድ በጣም አሳፋሪ እና የወረደ ከአንዲት ኢትዮጵያዊ ሴት እንዲሁም ከሙስሊም ሴት ያልተጠበቀ ነገር ስለሆነ እየሰራች ያለችው ለእሷ ልናገር ነው የመጣሁት። እርግጠኛ ነኝ ሌላ እየመጣችበት ያለችው መንገድ ትክክል አይደለችም የምትሉ ብዙዎች አላችሁ እና ሀሳቤን እንደምትገድፉኝ ተስፋ አደርጋለሁኝ። በዚያው ልክ ደግሞ ብዙዎቻችሁ ኮሜንት ላይ አያለው፣ እሷ ኮሜንት ላይ አብሽሪ፣ በርቺ፣ ኮንፊደንስሽ ደስ ይላል፣ በጣም በራስሽ ሙዲ የምትጓዥ ነሽ፣ አሪፍ ነው ጠንክሬ የምትሏት አላችሁ። እውነት ግን አሪፍ ነው ጠንክሬ የምትሏት እየሰራችሁ ያለችው ስራ አሪፍ ነው ብላችሁ አስባችሁበት ነው ወይንስ ልጅቱን ለማበላሸት ስለሞከራችሁ ስለምትፈልጉ ነው? ይህንን ለእናንተ ትቻለሁ። ከአሁን በፊት አሁን ብቻ ሳይሆን ከአሁን በፊት ከአንድ አይሉ ሁለት ሶስት ጊዜ ብዙ ስህተቶችን ደፍራ ሰርታለች። ከዛም ደግሞ በጣም አሳፋሪው ቲክቶክ ላይ አንድ ቪዲዮ ሰርታለች። እኔ አላቀርቡም እሷ ስትሰራው ያላፈረችውን። እኔ ግን እሷን እዚህ ጋር ለማሳየትም ሆነ ለማቅረብ አፍር ያለውኝ በጣም በጣም የሚያስነውር በጣም ሰዎችን እንዲናገሩ ያስደረገ ቪዲዮ ሰርታ ነበረ። እሱን ፈጣሪ ጣበዛው ማለት ነው። እስኪ ይህንን ቪዲዮ እዩልኝ፣ አዳምጡልኝ እና እናንተም ደግሞ ለመፍረድ ያመቻችኋል ወይንም እኔም እናገራለሁ ቀጥዬ ማለት ነው። አምሮኝ ነበረ። አልጋ ላይ ነኝ። አቤት ወይ ማወይ ምን ነው የምትይው? አምሮኛል። አልጋ ላይ ነኝ። ምን ነው የሚያምር? ሌላ ወይ ቃ ምንድን ነው ከእኔ ጋር የመሰለፈ አእምሮ አለ ወይ? ኔ ስልክ በሌላ ሰው ማሰማት ወይኔ፣ አረ ሌላ ሰው አጠገብ የለም። ኪያ ስልክ የተበላሽቶ ነው። እኔ ወይኔ፣ እኔ ወሬ እንድትቀይር ነው እንዲያ ይህን ቪዲዮ ይህንን የሰጀለችውን ወይም እየቀዳችው ያለችውን ድምፅ ስትሰሙት ምን ተሰማችሁ? በጣም የሚያሳፍር ኢትዮጵያውያን ሴት ከኢትዮጵያዊ ሴት የማይጠበቅ ያውም ሙስሊም ነች ከእሷ የማይጠበቅ ድርጊት እያደረገች ነው ያለችው። በነገራችን ላይ ባሏ ክርስቲያን ነው፣ እሷ እስላም ነች። ነገር ግን ባልዮ በጣም አፍሯል። እሷ እንደውም እኔ እንጃ ወንድ ልጅ እንኳን ደፍሮ የማይጠይቀውን ቢጠይቅ እንኳን ያምራል፣ እንደዚህ ብሎ ማለት ራሱ ያምራል። በሴት ልጅ የማያምረውን በሴት ልጅ አሳፋሪ የሆነውን ነገር እንደውም ደግሞ ትምህርት ነው ብዬ ነው ያመጣሁት እንጂ ይህንን እኔ ለሌላ አይደለም ማለት ነው። ይሄ ትምህርት ሳይሆን መሳቀቂያ ነው። ባል አያውቅም እንግዲህ አስቡ፣ ዩቱብ መስራቴንም አያውቅም ብላለች። ባል ዩቱብ መስራቷን አያውቅም፣
ሪካርድ እያደረገችው እንደሆነ አያውቅም። እንደውም ያንን ነገር ስትለው እንዳንቺ ቆይ እኔ ጋር መጣላት ፈልገሻለሁ ነው ያላት። እንግዲህ አስቡ ማለት ነው። ሌላ ወንድ ቢሆን ግን አሁን እዚህ ጋር እሷ ትምህርት ነው ብላ አለች እንጂ ትምህርቱ እንደውም ሴቶች ባለጌ ሆነው እንደዚህ እያደረጉ ነው የሚያስልኩት ልትል ፈልጋ ካልሆነ በስተቀር ላኩ የሚሏችሁ ወንዶች ምናምን እያለች ነው ምላሽ የሰጠችው ማለት ነው። እኔ እንደውም ከዚህ ቪዲዮ የተረዳሁት ነገር ቢኖር ሴቶች ባለጌ ናችሁ የሚለውን እንዳስተማርሽ ነው የሚገባኝ፣ እውነት ከሆነ ማለት ነው። ምክንያቱም ወንድ ልጅ ሴት ልጅ አፍ አውጥታ ጠይቃ፣ እሱ ደግሞ ያው ወንድ ልጅ ነው በእሷ ቃላት ተገፋፍቶ አውልቀሽ ልብስሽ ላኪልኝ ምናምን እያለ እየላከችለት ወይንም ችግሩ የእሷ እንደሆነ ነው እየተናገርሽ ያለሽው እንጂ ይሄ ምንም ሊያስተምር አይችልም ያሳቅቅ እንጂ ማለት ነው። ማፈሪያ ነሽ፣ የእውነት ልታፍሪ ይገባል። እየመጣሽበት ያለው መንገድ አግባብ አይደለም። ሌላ በጣም ልትቀይሩ የሚችል በጣም የተወላገደ መንገድ ስለሆነ መቀየር አለብሽ ብዬ ነው የማስበው። ከዚያም በላይ ደግሞ አንዳንድ ኮሜንት የምትሰጧት ልጆች አላችሁ። ዋው ኮንፊደንስሽ፣ ዋው በርቺ፣ አይዞሽ፣ ውይ አንቺ ምን ላድርግሽ ምናምን እያላችሁ እሳት እየዶላችኋት ያላችሁ እሳት እያስገባችኋት ያላችሁ ሰዎች አላችሁ። ግን ጤነኛ ናችሁ? ይህ ስራዋ ግን ደስ ብሏችሁ ነው ወይንስ ልጅቱ የተሳሳተ መንገድ ላይ ሂዳ አለወጉ እንድትሆን ነው የምትፈልጉት? ምንም ቢሆን ይች ልጅ ኢትዮጵያዊ ነች። በእሷ ኢትዮጵያ መጠራቱ አይቀርም፣ በእሷ ሀበሻ መጠራቱ አይቀርም። እኛ ኢትዮጵያዊ ነች የምንታወቀው በአይን አፋርነታችን፣ በአለባበሳችን በጣም ሸፈንፈኛን ከኛ አላግባብ ወይንም ደግሞ የተገላለጠ ነገር አለማድረግ፣ አጠወጥ የሆነ ቃላት አለማውጣት ነው። እንደዚህ ያለ ቪዲዮ ስትሰራ የኛ አገራችን እያስጠራች እስላምን እያስጠራች እንደሆነ መዘንጋት የለባችሁም። እንደውም ይባስ ብሎ በርች የምትሏት ሰዎች ትገርሙኛላችሁ። እውነት ነው ኮንፊደንስ አላት፣ ደስ የሚል ኮንፊደንስ አላት። በዛ በኮንፊደንሷ ግን ጥሩ በሆነ ሴት ልጅ በሚያስከብር ሁኔታ እሷ አማርኛዋ ይጣፍጣል። ኦሮሞም ስለሆነች ይመስለኛል የምታወራው አማርኛ ምናምን ካፏ ሲወጣ ደስ የሚል ቅላጼ ያለው፣ በዚያ ብቻ ሰዎች ሊወዷት ይችላሉ። ነገር ግን እንደዚህ የተወላገደ ነገር እየሰራች አብሽሪ ማለት አግባብ አይደለም። ቲክቶክ ላይ ግቡ፣ አጥፊ ብለዋት ነበረ፣ ይቅርታ ጠይቂ ብለዋት ነበር። አላጠፋምም አልጠይቅምም ብላለች። ብዙዎቹ በፌስቡክ ወስደዋታል፣ በተለያዩ ሚዲያዎች ወስደዋታል ማለት ነው። ያንን እንኳን አላፍር ብላ ድሌት ያላደረገች ሴት ናት እሷ። ይባስ ብሎ ባሏ ምንም የሚያውቀው ነገር የለም ማለት ነው። ዩቱብ እንደሚሰራ አልተና አያውቅም ብላለች። እንደውም እሱ ምንድን አላት፣ ይህንን ለሌላ ሰው ለማሰማት ፈልገች ነው ወይ ሲላት፣ ማንም መጎን የለም ብላ ሽምጥጥ ነው ያደረገችው። እሷ ግን በሺዎች ለሚከታተሏት ዩቱብ ላይ አምጥታ ለቀዋለች ማለት ነው። ይሄ አግባብ ነው ብላችሁ ታስባላችሁ? ከሴት ልጅ ይጠበቃም ብላችሁ ታስባላችሁ? በጣም የሚያስጠላ ጭራሽ ከሴት ልጅ የማይጠበቅ ማስተማሪያ ሳይሆን መሳቀቂያ የሆነ ቪዲዮ ነው ለእኔ የተሰማኝ ማለት ነው። እንደውም ሴቶች ወንዶችንም ሆነ ሳይሆን ሴቶችን የሚያራክስ ስራ ነው የሰራሽው። ሴት ልጅ ደፍራ ሲጀመር እንደዚህ ልትል አይገባትም፣ ማንም ሲል ልትል አልትችልም። አንቺ ማስተማሪያ ነው ያልሽውን ነገር እኔ እንደውም በሌላ ነው የተረጎምኩት። ምክንያቱም ቅድም እንደተናገርኩት ሴት ልጅ ወንድ ልጅ አማረኝ እንዳለኝ ምናምን ብላ ራሷ አውርታ ወንድ ልጅ በስሜት ተገፋፍቶ ደግሞ አውልቀሽ ላኪልኝ ብሎ እሷ በተናገረችው ምላሽ ሰጥቶ ኋላ ላይ እንደዚህ ያለ ነገር እንደሚሆን ነው የገባኝ እንጂ ወንድ ልጅ በፍቅር ላይ ሆኖ እሱ ላኪልኝ ብሏት እሷ ምንም ሳትለው ምናምን የሚለው ነገር በቃ ከኔ ጭንቅላት ወጣ ማለት ነው። ስለዚህ ማስተማር ካለብሽ፣ ቁም ነገር መስራት ካለብሽ ዲንሽ በሚፈቅደው ሃይማኖትሽ በሚፈቅደው ሃይማኖትሽን ብቻ አይደለም፣ እውነት ነው ከእስልምና ወደ ክርስትና ሂደሻል አምናለሁ እሱን ማለት ነው። ነገር ግን ክርስቲያንም ሆንሽ ሙስሊምም ይሄ የሃይማኖት ጉዳይ ብቻም ሳይሆን የሀገርም ጉዳይ ነው። ሀገራችን እንደዚህ ያለ ጋጠወጥነት ስራ ሊሰራበት አይገባም። እኛ ባህላችን የፈቀደልንን ማድረግ ያለብን እንጂ ያልፈቀደልን የውጭ ዜጋ ምናምን እያየሽ እዚህ እየመጣሽ የምትሰሪው ስራ በጣም አሳፋሪና ትክክል ነገር ስላላደለ እባክሽ መንገድሽን አስተካክሊ ነው የምለው። እየሄደችበት ያለችውን መንገድ ልናስተካክላት ይገባል። ይህንን ደግሞ የምናስተካክላት እኛው ኮሜንተሮች ነን ማለት ነው።
አብሽሪ በርች እያልን ሳይሆን እየሄደችበት ያለው መንገድ ጥሩ እንዳላደለ መንገር አለብን። በእርግጥ እውነት ነው፣ እየነገሯት ያሉትን እየተሳደበች ነው ያለችው። ምን አገባችሁ ባሌ ነው እናቱም ትሆን አያገባችሁ ምናምን ትላለች። ቢሆንም ግን እኛ ከመናገር ወደኋላ አንልም። በስድብ ሳይሆን እየሄድሽበት ያለው መንገድ እኔ አልሰድብሽም፣ ጋጠወጥነት ነው። ከአንዲት ሙስሊም አይጠበቅም፣ ከአንዲት ሴት አይጠበቅም፣ ከአንዲት ሀበሻ ሴት አይጠበቅም። መንገድሽን አስተካክይ። ባልሽን የቱ መሳለቂያ አታድርጊው። አንቺንሽ እንጂ በእርግጥ መሳለቂያ የሆንሽ እሱ ኮፍታራ፣ የእውነት ጥሩ ሰው ነው። አነጋገሩ ብቻ ይበቃን ማለት ነው። ነገር ግን ሌላ ወንዶች ቢሆኑ ኖሮ ጉድሽን አውጥቷል። እሺ ባል ነው ሚስት ነሽ፣ እንደዛ ስትይው እየቀረጽሽው እንደሆነ ባለማወቅ የሆነ ነገር ቢልስ ልትለቂው ማለት ነው። አሳፋሪ ነሽ የእውነት ማለት ነው። ሚስት ማለት እኮ የባል እኔ እንጃ የገመና ሸፋኝ ነች። ይባስ ብለሽ እሱ ጥሩ ስለሆነ እንጂ ገመናውን አደባባይ ላይ ልታወጪ ተዘጋጀሽ አሳፋሪ ብዬሻሉ። እና ፕሊስ ይህንን ቪዲዮ የምታዩ በሙሉ ለሌላ እንዲደርስልኝ አድርጉ። ሌላ ደግሞ እርግጠኛ ነኝ ቤቲ ትመጣለች። ቤቲን ታውቀዋለች፣ እንደምታዳምጠውም እንደምትሰማው እርግጠኛ ነኝ። ኮሜንተሮች እባካችሁ ይህንን ነገር ጥሩ ሰርተሻን ጥሩ አድርገሻን እያልን ባናበረታታት አሪፍ ነው ብዬ አስባለሁኝ። የዛሬው ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ።